زاري يمنات أناو من الدنون إخزابيري في الجار زاري منات أناو سنة هي وتعشن نستونا تقدسوا مايت في الجار يمشي الرشوا قلي تزمرك تسبكم تسألي لهم إيه الناس يقولوا تدمروا بهيوة تقدسة على نورنا على نكافاهنا كريستوس لما جنانيت اندت بقى يمن فسق بس منيوت سلزين إيه إخزابيري سقعت قال طوال كاتياتنا على ما يمنيوت ركأن يتبركون يسوس إن دنت أبك يتجلد أصقع يستمرنا ليلا يمشي الرشة إخزابير يسوس بتشانك سو كذاس هيوة تقدسة مايت نمي فلقو مالت يمشي الرشة ومشي الرشة نقدر قن هنن ندت ندال هنا نا أساس زين كستاتون لا كافلة شوف فلقو زاري منات أناو تتعاون لوك أسون جيل مراف أسرازت أين كقطر هايام مستس ك 48 ያለውን ከቁጥር 45 እስከ 48 አራት ቁጥሮችን ነው ማነበው በጌታችን በኢየሱስ ማነባለው ወደ መቅደስም ገብቶ በርሱ የሚሸጡትን የሚገዙትንም ያወጣ ጀመር እርሱም ቤቴ ጸሎት ቤት ይሆናል ተብሎ ተጽፏል እናንተ ግን የወንበዴዎች ዋሻ አደረጋችሁት አላቸው እለትለትም በመቅደስ ያስተምር ነበር ነገር ግን የካህናት አለቆችና ጻፎች የሕዝቡ ታላላቆች ሊገድሉት ይፈልጉ ነበር የሚያደርጉበትንም አጡ ህዝቡ ሁሉ ሊሰሙት ተንጠልጥለውበት ነበርና ይላል ይሄን ቁጥር ነው እናጠናው ኢየሱስ እንደዚህ ሆኖ አይቻላቅ ታቃላችሁ ትሁትና የውሃ ጌታ የሰዎችን ጠረጴዛ ሲገለብጥ እንዲያው ማቴዎስ ጅራፋ በጅቶ ሲገርፋቸው ሌላ ኢየሱስ ነው የሚመስላችሁ ሐዋርያቱም ሳይደነግጡ አይቀሩም በእውነት ኢየሱስም ይላል ሉቃስ ይጽፍልን ወደ መቅደስ ገባ ይላል ይሄ ቤተ መቅደስ ሁለተኛ ሳሙኤል 24 ላይ ታሪኩ የሚጀምረው ዛጋ ነው እና በጣም የተለየ ነው ቤተ ክርስቲያን የለም በብሉይ ቤተ መቅደስ ነው ያለው አንድ ነው በእስራኤል እምብርት ላይ ተተከለ ነው በመገለጥ የቆመ ነው ታውቃላችሁ ለዓለም ሁሉ እውነተኛ አምላክና የተፈተነ ቃል እንዳለ ምሳሌ እንዲሆን የተሰራ ቤተ መቅደስ ነው and even የመቅደሱ አመጣጥ ባክግራውንዱ ልንገራችሁ እሱ ሲገባ ነው ይሄ መልእክትም ይገባል እና በዳዊት ዘመን ሰዎችን ቆጠረ እና ኢዮአብ ቢከለክሉት አልፈለገም እና አንድ አመት ከሁለት ወር የፈጀ ቆጠራ ተደረገ ማለት ነው እና የወታደሮች ወይም ሰይፍ የሚመዙትን ቁጥር በዳዊት እጅ ሲከተው ኢዮአብ ልቡ ተመታ ዳዊት ለምን ልቡ ተመታ በእግዚአብሔር እንጂ በወታደር መመካስ ለጀመረ ነው በጣም አጸያፊ ያጥያት ነው سنت قستم يرور سنت مشك سنت فرسني علني لمن اسفلغه اغزابير بالوت لا يجمر بطورنا بفرسنيا بذات نو اندي متمكاو ايه بسور تمكتو نبر معناته اغزابير اند درو يقربلي بتل يقرالله يلق مرطالو لطلات مسدبي ارغهنيالنا يالقطات التوهم بطلات اج تودقاله بچنفر لمتا ويس بن اج تودقاله بلو 3 امارا يسطو ጌታ ሆይ እኔ ባንተ እጅ ልደቃለሁ ለምን ምረት ብዙ ነው ሰዎች ግን አይለቆኝም እና ሂሳቤን ነው የሚያጣጡት በሰው እጅ አሳልፋት ተስተኝ በጣም ጥሩ 3 ቀን በኔ እጅ ተወድቃለህ አይደለም እንደዛ ነው እና እግዚአብሔር መልአኩ ላከ በሰማይና በምድር የተመዘዘ ሰይፍ ይዞ እንደ ኢቮላ ቫይረስ ጠቅ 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 ያርገ ያንከባልላቸው ጀመረ ና ወደ 70 ሺህ ሰው ተረፈረፈ በአንድ ቀን አታውም ና ዳዊት ሳይ ቀብር ነው ለቅሶ ነው ጮህት ነው ና በአደባባይ ወጥቶ የበደልኩት እኔ ነኝ እኔና ቤቴን ጨርስ ግራ ቀኙንም ማያቀዝቡ ምን አረገ ብሎ ሲማልድ ነብዩ ጋድን ላከለት አው ጋድ ይመስለኛል የተላከው ዳዊት ይሄ መቅሰፍቱ እንዲከለከል ትፈልጋለ አው አንድ ነገር ብቻ ካረክ ይከለከላል አለው ምን ላርግ በ ኦርና ወደ ተባለ ሰው ፈልግና በሱ በሬ በሱ መሬት በሱ እንጨት ላይ መስዋዕት ካቀረብክ መቅሰፍቱ ይከለከላል አለ። ይሄ ሁለተኛ ሳሙኤል ምዕራፍ 20 ላይ ነው። ኢያቡሳዊ ኦርና ኢቭን እስራኤላዊ እኮ አይደለም የሱን መሬት ፈልግ አለ። እና ዳዊትም ወደ ኢያቡሳዊ ወደ ኦርና መሮጥ ጀመረ። እና ሲፈልግ የኦርና ቤት ተራራ ላይ ነው። ለይ ዳዊት መከላከያ ሚኒስትር ቦዲጋርዶች ይሮጣሉ ይሮጣሉ ለምን በዘገዩ ቁጥር የሚቀሰፈው ብዙ ነው እና ቀና ብሎ ሲያይ ኦርና አራት ሴት ልጆች አሉት እና መልአክ የተመዘዘ ሰይፍ ይዞ ኦርና በር ላይ ቆሟል
من عين السو نولالو يا بزوجين سيج عرس يا أورنا اللي جوش كلي نكال شاله نا أورنا أي توتال ملاكون جن على سجد اللت على فر اللت إيفن عروت اللت ميجر ماجو يتهلي يسون يسوي نسيايو ملاك سيف يزوق أمال ما رس ما براي يتجمر نا داويد جن نجوسو يروت أسي متاع دنجدة نا سجد اللت نجوسوي كعشا جاغري وتشجع يروت كمتاع منونا نوالو يا الله ما كسفتون تهلا تقل الله ترى فر فزبو أنا من ميستر عند الله لكن أنت مريت أنت ما سوى علي مريت لك هل تسوى ما كسفت عليك أمة منا مريت نسيت أنجلو هو كيتاي هوي إن شاتوم بريوم مريتون مسدلو أي بنت أعماله ستم يمكات المسوات ملو عجانا مكفلو بلو سدس ما تو سكل ورك ستو هو عبازوت باونو دولار يتيلا لينو لا من دناو داويت بمنست عند الله نقرر شوالو نا أورنا ياتين بسارجش برون بريون الناس هتاو يعني سدس ما توسكل بجوني يتشكموا تيدوركم دي بيتوبيا اللي ترقموا بيجي جزية فجبي عندنا زينا هاي عند هاي مستلينه نا يورنان بريوج داويد سووتو بورنا أنجت لاي سجاون ربربو غناسيكم الساعات كسماي ما تو مسواتون بلو داويد كو كهنا دلل لما جمر يا جزية مسوات أقربو جزاي بالتقبل له يهودا يهودا نقد كونه مسوات المياقربو كي يكهنات زرناج دنقت داويد إيه بوتها من دنوال بورناود ما لك مسواتون سيقبل الله اغزابير ملاكو سيفن ود سغباو ملسالو اي يدايت حاطياتنا يفكركلني قطركو غن المولا مالو زنبل ملس بقالو ايا مرتو لزلالم نو يتبالو هين ملاكيون چچ نو ميارغاچو اغزابير سلراراغن بقا اني بيه نبر سيفن ود سغباو ملسو هولو مقصفتوم تكلكل الى انديوم هنا عندنا زينا مراف 21 قطر 25 عندنا زينا مراف 26 تنبالاچو اسات وردو مسواتون اند تقبلوا بحالا داويد مقصفتو كتكلكل بحالا افوي بلو ليل سيل كسماي دمص متا داويد يولي هين بوتا لراسي قدشوالو بيت مقدس بزي بوتا تسراله بزي بوتا بتسراو مقدس لاي كيروساليم وچ يال ايهود انكو مسكوتون بتيو كفتو بيصلي اسمالو رهاب نو انجرا زنابا زنبالو وررشي نو اقوموالو بزي بيت يتصليون بمولو اسمالو او يا مريم يزي يا اورناو دما مندنو يماطنا جمركو نا هجي هجي ياغنيوت ميغرماچو اندنيا زينا ولتنيا زينا مراف 3 قطر 1 لاي ايه يابوساوي اورنا اودما ابراهام لجو يساقن يسوابت يموريام ترارال لجون سيسوات زيلاچوال ابراهام فصمو اند تازز كنيا منيالو سلازي لاحزا بركه تارغحالو بلو بزو مغلط متولوتال ياچي بوتا يساقن يسو ليسوابت ينبرو مغلط يمطابت بوتان اسرائيلوچ علاوقو ايه سويم ياوبقى يمسلنيم اورنا اندا غاطامي بچرق ابر غزات البلاچو اندا هونو سلازي عطرو يارسال عند سندي سيزرا 100 كونتال بشتا يلم ياچي بوتا سماياوي بصنا يالات بسماي رادار وسط يالچ نچ اورنا كو ياقم ليلاو بمقصفت يرفرفال يورنا لجوچ يغبالو يوطالو ياغبالو مندنو مكتياتو ني مالاك አንዳንድ ሰዎች ከስራቸው የወርቅ መሬት አለ ግን ስንዴ ይዘሩበታል አያውቁም በቢሊየን ዶላር እኮ የሚያወጣ ማዕድል ይኖር ይችላል መሬቱ ገበሬዎቹ ግን ላያውቁ ይችላሉ the same thing ና ኦርና አያውቅም even ዳዊትም በጋድ ተገለጠለት እንጂ አያውቅም በኋላ ግን በመገለጥ መጣለት እቺ ቦታ ብዙ ዋጋ ተከፍሎባታል ስለዚህ ቤተ መቅደስ ይሆናል ና ቦታው አንደኛ ዜና 28:19 داويت ليموت سي لسلمون منالو بزيج بورنا او دمالاي بيت المقدس اندت سرا تتنققالو ايفن بوتاو يفلكبت مقطم ماتشل اهو جبتونيال عند مغلط متولنيال بورنا او دمالاي سرا انديوم ديزاينو نيو بالفو تكس نكراچوالو بيياطاوت ولتنيا زينا مراف 3 قطر 1 لاي بموريام ترارا لاي تسرالله هيلوال اندنيا زينا 28:19 لاي የምትሰራው ቤተ መቅደስ ካርታው በእግዚአብሔር ጣት ተጽፎልኝ መጣ ይለዋል አንደኛ ዜና
ምዕራፍ 28 ቁጥር 19 እግዚአብሔር በጣቱ ከጻፋቸው አንዱ ታቦቱ ነው በእግዚአብሔር ጣት የተጻፈው ሁለተኛ የቤተ መቅደሱ ማስተር ፕላን ነው እንዴት ተጻፈ እኔ አላቅም ይሄው ሰለሞን በእግዚአብሔር ጣት ተጽፎ ይመጣልኝ ማስተር ፕላኑ መጨመር መቀነስ አትችልም ተጠንቀቃለሁ የእግዚአብሔር ማደሪያ ቤት ስለሆነ አላማው ትንቢተ ኢሳይያስ ምዕራፍ 56 ቁጥር 6 ላይ የጸሎት ቤት ይባላል ይላል እንዲያውም ኤርሚያስ 7 ከ1 እስከ 16ም ተጽፏል ስለዚህ ያቺ ቤተ መቅደስ እግዚአብሔር የሚያድርባት አይደለችም ታውቃላችሁ ሰማይና ምድርም አይበቃውም እግዚአብሔር ግን የስሙ ምሳሌ ነች እና የእግዚአብሔር ቃል መገለጫ ምሳሌ ነች የቅድስናው ምሳሌ ነች ለአህዛብ ሁሉ የጸሎት ቤት ነች ወንድ የለም ሴት የለም አይሁዳዊ የለም እስኩሴስት የለም ያቺ ፍትህ የሚበየንባት ለምጻተኛም ቃል እግዚአብሔር የሚሰማባት ለመበለቶች ሁሉ ፍትህ የሚበየንባት ቤት ነች እውነት ቤተ መንግስት አይደለችም ቲያትር ቤት አይደለችም አዳራሽ አይደለችም ቤተ መቅደስ ነች ታውቃላችሁ የእግዚአብሔር ብቸኛ መገለጫ ምሳሌ ነች ማለት ነው እቺ ቤተ መቅደስ ነች እንግዲህ ኢየሱስ የመጣባት አሁን እና አሁን በርግጥ በኃጢያታቸው ምክንያት ፈርሶ ግማሹ ሙስሊሞች ይሰግዱበታል ግማሹን አይሁዶች ይሰግዱበታል ታውቃላችሁ ሰዎች ነግረውኛል ሄጀባላይም አንድ ግንብ ነች የቀረችው በዛኛው ግንብ ሲሰግዱ በዚህኛው ደግሞ ይጸልያሉ ግን ትንቢቱ ይፈጸም ዘንድ አንድ ቀን መቅደሱ እንደሚሰራ በዛች መቅደስ ምክንያት ዓለም አቀፍ ምጽአት እንደሚሆን መጽሐፍት ይናገራሉ ወደዛ ባልገባ ሆኖም ያቺ ቤተ መቅደስ ተራ እንዳልሆነች ለነግራችሁ ነው እና ኢየሱስ ይሄደው መጨረሻ ወደዛች ቤተ መቅደስ ነው ማለት ነው እንግዲህ ይቺ ቤተ መቅደስ እንደዛ ትሁን እንጂ ታቃላችሁ በአዲስ ኪዳን ጳውሎስ በትክክል ነው የተናገረው ያ ቤተ መቅደስ እኔና እናንተ ነን እናንተ የሕያው እግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን ስጋችሁን የእናንተ አይደለም የእግዚአብሔር ማደሪያ እንደሆነ ልታውቁ ይገባል ይላል እና በርግጥ ስለኛ እኮ ነው የሚናገረው ያ ተንቀሳቃሽ መቅደስ አልነበረም አሁን ተንቀሳቃሽ መቅደስ ነን የሚተነፍስ መቅደስ ነን ታውቃላችሁ የእግዚአብሔር ማደሪያ መቅደሶች እኛ ነን ስለኛ ነው እኮ የሚናገረው ነገር ግን ያቺ የብሉይ ኪዳኗ ቤተ መቅደስ ምሳሌያዊ ቤተ መቅደስ እንደሆነች ላካፍላችሁ ፈልጋለሁ ኢየሱስ ወደዛች ቤተ መቅደስ ገባ ማለት ነው ለብዙዎች ለአሕዛብ ምሳሌ ለሆነች የጸሎት ቤት ለተባለች ለአሕዛብም ለአይሁዶችም ጸሎትና መስዋዕት የሚያቀርቡባት ቤት ኢየሱስ ገባ ያየው የሚሸጡና የሚገዙ ነው ማቴዎስ 11:15 ላይ ገንዘብ ለዋጮች እርግብ ሻጮች አየላል ዮሐንስ 2:13 ላይ በሬ በግ እርግቦችም ነበሩ ይላል እና ሲያይ የበሬ የላም የርግቦች የገንዘብ ለዋጮች ጮህት ልነግራችሁ አልችልም ለምን የፋሲካ በዓል ነው እስራኤላዊ ከእስራኤል ውጪ ያሉ ጂዎች ራሱ አስራት መባና ታክስ ለመክፈል ግብር ለመክፈል ከአንድ ሚሊዮን ህዝብ በላይ የሚጋፋበት ነው መጨናነቁን ላካፈላችሁ ፈልጋለሁ እርግብ ሻጮች ለምን እዛ ተገኙ የአሕዛብ አደባባይ በሚባለው ቦታ ላይ ብዙ እርግቦች በሬና በጎች አሉ ለምን አሉ መስዋዕት የምታቀርበው ከውጭ የመጣ አይሁዳዊ ከሆንክ ገበያ ከምትገዛ ይልቅ ቤተ መቅደስ አካባቢ ብትገዛ ይቀላል ለምን ካህኑ ፈትሾ ነሃና ነውር የሌለው አንካሳ ያልሆነ ንጹህ ነው መስዋዕት ማቅረብ ያለብህ ህጉ ያዛል ስለዚህ ከገበያ ገስታ አምጥተህ ገና ካህኑ ሲመረምር ብዙ ሰዓትና ወራት ይፈጃል ስለዚህ እናሃና ያጣሩት እናሃና ማህተም ያደርጉለት በቤተ መቅደስ ዙሪያ ይገኝልሃል ዶላር ካመጣ በእስራኤል ብር የሚመነዝሩ ደግሞ ተቀምጠውልሃል ስለዚህ አማራጭ የለህም እንዲያውም አንድ ኮሜንታሪ ሳነብ ሐናና ቀያፋ ሊቀ ካህን ናቸው ሐና እስራኤላዊ አንድ ሊቀ ካህን ያለው በኢየሱስ ዘመን ግን ሁለት ናቸው ሐና ሮሞች ነው ካህን ያደረጉት ሊቀ ጳጳስ ያደረጉት ቀሚስ ያለብሱትና ቤተ ክህነት ላይ ቁጭ ያደረጉታል በጣም የፖለቲካ ስራ ነው የሚሰሩት አንዳንዶች አይደለም ሐና በጣም አደገኛ መርደረር ነው ኢየሱስን በጥፊ መተውታል ሐና ሊቀ ካህኑ በጥፊ መተውታል ጳውሎስንም መተውታል ኢየሱስ እንዲሰቀል ኃይለኛ ሴራ የሸረበው ሐና ነው ሴራው እንዲያውም
ባህናና ካህኑ ቤት ነበር ይላል ታቃላችሁ። ገዳዮች ናቸው ካህን ይመስሏቸው አሉ እንጂ ገዳዮች ናቸው። እና ኮሜንታሪ ላይ ሳነብ ምን አየው? ከውጪ ከቤተ መቅደሱ ዙሪያ ያሉ ሱቆች አብዛኛው ያሃና ነው። እና ደላሎች አሉ ታና ሃና የመረመረው ነውር የሌለበት በግ 1000 ብር አይደለ? ዘይት 1000 ብር እንደዚህ እንደሚባለው አይነት ይመስለኛል 1000 ብር ሃና የመረመረው በግ አለ ዶሮ አለ ብራዘር 1000 ብር 2000 ብር እና ቼን አለስ ከሃና ድረስ ከውጪ ላምጣ ካልክ በጣም ነው የሚጨምሩብህ ከሃና ከሆነ ትንሽ ይቀነስልሃል። ቤቱ ሊትራሊ የቢዝነስ ሆኗል። እና ያሃና ባንኮች አሉ የሚመነዝሩ ዛ ደሙ በሬና በጉ ሳንሰው ማን ይመቸበችባል። እኔ ቋም ስለሃና አይደለም እነግራችሁ በእውነት እዚህ ያሉ ዘራፊዎች አይበልጡም እንዴ? በጣም ብዙ ና ኢየሱስ አየ በአመት አንድ ጊዜ መስዋዕት ሊያቀርቡ የሚመጡ ያሃና ቢዝነስ የካህናቱ ቢዝነስ ተጧጡፎ የወንበዴዎች ዋሻ ሆኖ አየው ማለት ነው። በጣም ከባድ ሃና ያየው ሃና ይመረመረው ጮህቱ በሙሉ እሱ ነው። አው ኢየሱስ በጣም ተቆጣ። እንደዚህ ሆኖ አታቆም ፊቱ ተቀየረ መልኩ ተቀየረ። ይሄው ቤቴ ቤታችሁ እኮ አይደለም ይለው ቤቴ የጸሎት ቤት ይባላል። ምን ማለት ነው? የቃል ስብከት ቤት የመዝሙር ቤት ይባላል አላለም። የጸሎት ቤት ምን ማለት ነው? ቃል ተጨምሮ መዝሙር ተጨምሮ እግዚአብሔርን እንድናመልክ ወደ እግዚአብሔር እንድንጸልይ የተዘጋጀ ነው። እናንተ ግን የወንበዴ ዋሻ አረጋችሁት። ኦ በእግዚአብሔር ፊት ወንበዴዎች ተሰብስበው ሩቅ እኮ ቢሆን ጥሩ ነው። በቤቱ ላይ በጸሎት አሳበው በመስዋዕት አሳበው ነጋዴዎች ተሰልፈዋል። ዘሴም ሊትራሊ በዚህም ዘመን ያለው እንደዛ በዚህ ሰዓት ሊቋቋም አልቻለም። ጌታ ፊቱ ተቀየረ ገለበጠው። የታቀደ በጽድቅ የሆነ ቁጣው ተገለጠ ማለት ነው። ስሜታይ ቁጣ አይደለም። በኋላ ስትገቡ ቁጣውን ታያላችሁ ውጤቱ። በሕዝቅኤል ምዕራፍ 8 ላይ ሕዝቅኤል ይሄን ቤተ መቅደስ አይተዋልን? በራእይ ነው የሚያዩ ነድለው በዶማ አሬን የመሰለ ቤተ መቅደስ ነው። ሕዝቅኤል አትቸኩል ነድለው በዶማ ነድዬ ቱቦ ሰራው ስገባ ይላል እንዲያውም ሽማግሌዎች ካህናት 70 ሰዎች ያጥናሉ። ለማን ነው የሚያጥኑት ብዬ ሳይ ግርግዳ ላይ ጠቅላላ የጣዖት ስዕል አለ። ለጣዖቱ ነው የሚያጥኑለት። ሕዝቅኤል ያው ከውጪ ቤተ መቅደስ ይመስላል። ከውጪ ከውስጥ የሚያሸበሽቡት ግን ለአይናቸው አምሮት ነው። በዚህ ነው የምትገረመው። ወደ ሁለተኛው መቅደስ ውስጥ ግባ አለኛል። ነድዬ ስገባ ሴቶች ለተሙዝ ያለቅሳሉ። ተሙዝ እኮ ጣዖት ነው። ቤተ መቅደስ ውስጥ ናቸው የሚያለቅሱት ግን ለጣዖት ነው ይላል። በዚህ ትደነቃለህ? ወደ ውስጠኛው ግባለው ሲነድል 25 ሰዎች ይላል ጀርባቸው ለእግዚአብሔር ሰጥተው በመስኮት ለጻሃይ ይሰግዳሉ ይላል። እኔ አንድ ቸርች ተጠርቼ ነበር። ስሙን አልነግራችሁም ያው ስለሚቀረጽ ነግሪያችሁ እንደሆነ አላቅም። ከዚህ በፊት ለሳምንት ኮንፈረንስ ላይ ተጠራሁት። እኔን ቃል አስተምራሉኝ ወደ ቃል ከነጋ የተጠራው በፈውስ አገልግሎት አገልግላሉት። ለምን ስጦታው ደዛ ነው። በእውነት እኔም ተገርም ያለው ስም ይጠራል፣ የአባት ስም ይጠራል፣ ስልክ ቁጥር ይጠራል፣ ምንም አይስተም ወይ ለሰ የሰጠው ጸጋላለሁ። እኔ አንድ ቀን ጠርቻለሁ አልኩም ጌታ ሆይ እንዴት ብትቀርበው ነው ላለሁ። የዩኒቨርሲቲ ተማሪዎች ሁሉ ግጥም አሉ አዳራሹ ላይ በቃ እየተደነቅኩ አጋንንትን ሲያወጣ ስም ሲጠራ እየተገረምኩ መጨረሻ ላይ ለምምዱን ላጣረገው ጸጋይን አይታችኋል ሽማግሌዎች 7 ጠርሙስ ሙሉ ዘይት አምጧል ምን ሊያደርግ ነው አልኩ። ህዝቡ በሙሉ በጸጋው ስለተደነቁ መነሻ 1000 ብር 1000 ብር ዘይት 1000 ብር ማለት ጀመረ። ተንቀጠቀጠ ሰውነቴ በእውነት ነው የምላችሁ። በቲቪ አይቻለሁ ብዙ በጠርሙስ በብልቃ ሲሸጡ ቀኑ እስኪደርስ ይሸጣሉ። የመቅደሱ ጌታ ያገኛቸዋል ንስሐ ካልገቡ በእውነት ነው የምላችሁ። እና 1000 ብር መነሻ 1000 ብር አለ 5000 ገዛለሁ 3000 በዛው ፊት እንዳልነሳ የሰበኩት ሁሉ አፈርድም ይገባ ነው እንደምንም ስጋይን ጠርሼ ጭጭ
حزب واياكم 3000 4000 زيت كغبا فوس غبا قبات كغبا بركه نو ياله اموقاچو بمولو ترمسوا چچالچ يليله يالون براو تتو سطو معناتو اميغرماچو برون አልወሰደም لشماغلي سيسط ايچالو 5 سنت አልወሰደም اني اكبروم قاعد ادلم غنيونتي قدوسون زيت بنصا يتقبلون بنصا انديسط لفوس بكريستوس موتنا تنساي يتفقدون قدوس زيت شطو بچرتا شطو بحالا مسحالن بلا هيدن عال بلام كانتاكا منون حل علي منون حل قدوس زيتون شطو يميل كمصحف قدوس اوطالين قالكوت شطكو اكو انت عندي اني اكو برون አልወሰድኩም አልወሰድከም አይቻለሁ አይ ቸርች እኮ ያልጀመሩት አለ ምንም ዛታመካኝብኝ ለምን ቆሞ አይቀርም እኔ ምን አገባኝ ቤተ መቅደሱን ያዋጡ ቢፈልጉ ይበደሩ ከባንክ ዘይት ሽጡ ሚል ከይታ መጣ አንው ጥያቄ አልኩት ደም ስሬ ተክተርቱ አውቋል የዘላለም አምላክ አለ ይዘ ይሄው ነው ብራዘር መልስ ስጠኝ አልኩት ይቅርታ አርግልኝ ቄሳለኝ ወደ እግዚአብሔር ይቅርታ ጠይቅ እኔ እኮ አይደለሁም እና ድጋሚ እንዳታረግ ሁለተኛ አላረግም አለ እሰይ አና ተቃቀፈን ተላቃቀስን በእውነት ላጨው በቃ ይሄ ነው እና እንዳትደግመው አልኩት እሻል ሆኖ በቤተ መቅደስ የነበሩት ግን እና ሐና እና ቀያፋ ሽማግሌና ጻፍት የተባሉ ቢዝነሱ ደርቶላቸዋል የወንበዴዎች ዋሻ አረጉት ምን ጸሎት አለ በዛ ጮኸት እና ድብልቅልቁ ወጥቷል ገለባበጣቸው እንዳቆ እና ምን እንዳደረገ እዩ ኢየሱስ የቤት ቅናት ይበላኛል የተባለውን አስተዋሉ ይላል ትህትናው ወደ ቁጣ ተቀየረ ገመዳ በጀ ገለበጠው አይደለም አስወጣቸው ማንንም ቃ ተሸክሞ በዛ እንዲያልፍ አልፈቀደም እና እርግብ ሻጮቹን አስወጣ ለምን ከበረራ አይመለስም ገንዘብ ለዋጮቹን ገለበጠ በኋላ እኮ ይለቅሙታል በሬዎቹም አይበሩ መቼም እርግብ ሻጮቹን ግን በርህራሄ ነው አስወጣቸው ይላል እና ሙሴ እንደዚህ ተቀይሯል ተዚላቸዋል 40 ቀን ሌሊት ጾሞ ጸልዮ ጸላቱን ግራቀኝ ይዞ ሲመጣ ጥጃ ያመልካሉ ቁጣው ነደደ ሰበረው እኔም ቦል አረጋው ይችላል በእውነት መስበሩ እኮ ትክክል አይደለም አንዳንዴ የእግዚአብሔር ቅናት ከቁጥጥር ውጪ ነው የሚያረጋቸው ሰበሩ ጸላቱ ከዛስ ጣዖቱን ፈጨውና በውሃ በጥብጦ አጠጣቸው ይላል ጠጣ በቃ ይሄ ነው ከግብጽ ያወጣ ጠጣው አምላክን ጠጣው እየገረፈ ናስና ወርቁን አጠጣቸው አታውኑ ይሄ ብቻ አልበቃው የእግዚአብሔር ወገን የሆነ ወደኔ ና አለ ሌዋውያን ወደሱ መጡ ሰይፋቸው መዛቸው ረዷቸው አለ ጠቅላላ እምስካር ጋር ረዷቸው ወንዝ ወስደው ደማቸው ገለበጡት ቁጣ ወረደ አለቀ ሙሴ እንደዚህ ያረጋ በጣም ከምድር ሁሉ ትሁት እኮ ነው የእግዚአብሔር ቅናት ሲገባበት ቀየራል ኢየሱስ ያ ቅናት በዘሁልቅ ትዚላችኋል 25 ላይ አንድ የካህን ልጅ አለ ፊናስ የተባለ አንድ የካህን ልጅ ከአንዲት አህዛብ ሴት ጋር ተቃቅፎ የተሳሳመ የእግዚአብሔር ክብር ባለበት ድንኳን ዝሙት ያረጋል ፊናስ የተባለ የካህኑ ልጅ ቁጣው ነደቆ ብዙ ሰው ነው 24000 ሰው በመቅሰፍት ያለቀ ነው በዝሙታቸው ያም አልበቃ ብሎት ከሷ ጋር ይዳራል ጦሩን ያዘና እዛ አልጋ ላይ እንደተኙ ቀርቀሮ ገደላቸው ጭጫሉ የእግዚአብሔር ቁጣ በረደ ይላቸው ማለለት ለዚህ እንዲያውም ለፊናስ ለተባለ ሰው ምን አደረክ ብትሉታውን ፊናስ አያውቀው የእግዚአብሔር ቅናት ይገባብ ምን ጦሩን ነቅሎ ከለላ ተበቃለቀ እዛው ተጣብቀው ቀሩ እዛው ይጨርሱት በጣም ከባድ ነው ልላችሁ ነው ከመጠን በላይ ደፈሩት ክብሩን ሲነኩ እንደዛ ይሆነ እዝራ እንዲህ ያለ ቅናት ነበረው አካዛብ ጋር ሲጋቡ ሲያይ እዝራ ጢሙን ነጨው ይላልኩ እስኪ አንዷን ጸጉር ንቀላት ጢሙን ነጨው ምን ማለት ነው ልብሱን ቀዶ መሬት እየወደቀ ልብሱን ቀዶ መጫው ጀመረ ምን ሆነሃል ዝራልት ምን ሆነሃል ካዛብ ጋር እየተጋቡ ምን ሆነሃል ህዝብ ሁሉ ደነገጠ ይላል ነህሚያም እንደዚህ ሆኖ
نا بيت المقدس مسلني أنا سنبلات أبيع من يتبالو ميست عقبته بيت المقدس وست قادا وست لا تقولوا تاني زار بيتون أكراجت بيت المقدس لما لا تأبيع لا سنبلا لا جسم كتبه بطل عنده مقدس إنداي سرط لا تكوي هنا قبوا تقبلوا عنده كهان كسائل ألاتو تشاندو بيت المقدس أكراج واتامو وتشكو بأكراج وترنو مقدس وست كتشالس كميستو نهم يا سيما تات رب بيزاوني زو ودو تشورا ورلت غرو رونا انكو وطالو قالك بتعان توت يونو يتكايرو اندزي يالو يا سماي قدوس قنات يا بيت قنات بلان يتبالو حواريات واستوالو يلا انداندي اني باونت اندي با تي في سي يالاغطو ياين قچ سنل باونت اغزابير قنات عالبنو يلالو انداندي بسبكت انكو اكو مقاوم انشلم አንዳንዶቹማ ያጸድቁላቸዋል ሄደው የቲቪ ወጫቸው ብዙ ነው የቤት ክራያቸው ይሉናል እኔ እኮ ምን አይነት መገለጥ እንደሆነ አላውቅም አንዳንዶች ለቤተ ክርስቲያን አስራት የማይሰጥ ላጭበርባሪው ተሰልፎ ይሰጣዋል የባንክ አካውንት አምጣና ላብዛለ ሲባል በሁለት ወረፍ አይሰልፋል ሌባ እኮ ነው መንግስት ራሱ ለምን ዘም እንደሚላቸው አላውቅም በእውነት በአደባባይ እኮ ነው አፍሩም ሪክላም ለጥፎ በቴሌቪዥን ነው ከሚያስተላልፈው የቤቱ ቅናት የሚበላው ጠፍቶ ነው የጽድቅ ማነስ ሌባዎቹን አበዛው ጨለማ እኮ በርትቶ አይደለም የብርሃን ልጆች ብርሃን ሳይሰጡ ጨለማ በረት እንጂ ያጋነት ደጆች እኮ የማይቋቋሙት እና ጌታ ኢየሱስ ተቆጣ ይላል አየ መቅደሱን ሲያይ ሁለተኛ ምን ሆነ ቁጣ ብቻ አይደለም የሚገርማችሁ በዚህ እንደ እሳት የሚነድ የጽድቅ ቁጣ ውስጥ ማቴዎስ 21:14 ይው በዛው ግዜ በዛው ሰዓት በዛው ቤተ መቅደስ ውሮችንና አንካሶችን ፈወሳቸው ይላል የተገራ ቁጣ መሆኑን ይው ሌባና ወንብዴውን ሲያባርር ከኢየሱስ ፈውስ ሊፈልግ የመጡትን ፈወሳቸው ይላል እንዲያውም ሉቃስ 19:48 ላይ ሊሰሙት ተንጠለጠሉበት ይላል ቅድም ያነበብኩላችሁ ሉቃስ 19:48 ላይ ህዝቡም ሁሉ ሊሰሙት ተንጠልጠለውበት ነበር ይላል አየ ቃል መመንጨት ጀመረ ፈውስ መመንጨት ጀመረ ውጤቱ በጣም አመርቂ ነው ወደ አምስት ውጤቶች ታይተዋል በዚህ በጽድቅ ቁጣ በቤተ መቅደሱ መንጻት ምክንያት የተገለጡ ውጤቶች ይሁ በማቴዎስ 21:15 ላይ ጡት የሚጠቡ ህፃናት ዘመሩ ሃሌሉያ መዝሙር ፈለቀ ህፃናቱ ምን ብለው ሆሳና በዳዊት ስም የሚመጣ የተባረከ ነው ማን ጡት የሚጠቡ የስድስት ወር ህፃናት እዛም የታዘለችው ይሄንን በመዝሙረ ዳዊት ምዕራፍ 8 ላይ ጡት ከሚጠቡ ህፃናት መስዋዕትን አዘጋጀህልኝ ምቀኛውን ለማጥፋት ይላል ምቀኛው ማን ነው ፈሪሳውና ሰዱቃዊ እኮ ነው አየ በሃያና ውርንጭላው ቢቀመጥ እሺ ደቀ መዛሙርቱ ሆሳና ቢለው ቢያነጥፉ እሺ ጡት የሚጠቡ ህፃናት በቤተ መቅደስ ዘመሩ አፋቸውን ዘጉ ለምን መለኮት ካልሆነ ጡት የሚጠባ ህፃን ሊዘምር አይችልም ምቀኛውን ለማጥፋት ከህፃናት መዝሙርን አፈለቀ ሆሳና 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 እኔ ምን ብለው እንደዘመሩ ቢቀዳ ደስ ይለኝ ነበር ሆሳና ሆሳና ምንድን ነው የምትይው ለዳዊት ልጅ ነው አምለው ከዛ በኋላ እኮ ተናግረው ያውቁም የዳዊት ልጅ ሆሳና በስሙ የተባረከ ነው በአህያና ውርንጫ ተቀምጦ ሆሳና ለዳዊት ልጅ ብለዋል አዋቂዎች አይ እነዚህ ጉቦ ተሰጥቷቸው ነው ቤተ ዘመድ ናቸው ጎሳ ነው እንዳይ መቅደሱ ውስጥም ህፃናት ደገሙት ኦ መዝሙር ፈለቀ ቤተ መቅደሱ ሲነጻ አይ ቤተ መቅደስ መንጻት ውጤቱ ነው ተራ ቁጣና ንዴት እንዳልሆነ ነው በሰማይ ቅኝት ቤተ መቅደሱ ለማምለክ በመንፈስ ለማምለክ ከወንበዴዎች ሲነጻ ከቤተ መቅደስ መዝሙር ይፈልቃል አይደለም እንዲያውም ሐና ትዝትላቸዋለች ኢየሱስ በስምንት ቀኑ ማርያም እና ዮሴፍ ይዘውት ሲመጡ በጾም በጸሎት ተበረታይ ነበረች ሐና የተባለች ነብይት ነበረች ኢየሱስን ስታይ ዘመረች በስብከት ላይ ተጻፈልን ስምዖን የተባለ ሽማግሌ ነበር ህፃኑን ተቀብሎ ዘመረ ክብር ለእስራኤል ብርሃን ለአሕዛብ ወጣ መዝሙር እኮ ነው በሲንቲሳይዘር ብታጀቡት የስምዖን መዝሙር ነው መላእክት ዘመሩ እረኞች ዘመሩ አይደለም ቤተ መቅደስ ሲነጻ ሰማያዊ መዝሙር መፍለቅ ይሆናል
ሁለተኛውን ይቁ ሉቃስ 19:47 እንዲያውም ማርቆስ 11:18ም ላይ ቃል መፍለቅ ጀመረ። ኢየሱስም ለተለት ያስተምራቸው ነበር ይንጠለጠሉበት ነበር። ምን ማለት ነው? እኔ ልስማ አልተሰማኝም እኔ ልስማ ይያሉ መቆሚያ ስካጣ ድረስ ከበቡት። የእግዚአብሔር ቃል ረሃብ አያችሁ መፍለቅ ጀመረ። ይገርማል። ልክ እንደዚሁ ሐዋርያቱም አድርገዋል። ስትነጻ መዝሙር ብቻ ሳይሆን ቃል መፍለቅ ይጀምራል። ከቤተ ክርስቲያን ቢዝነስ አይደለም ይፈልቀው፣ ጮህት አይደለም ይፈልቀው፣ አይደለም ወንብድና አይደለም ይፈልቀው፣ በእግዚአብሔር ቤት መዝሙርና ቃል ይፈልቃል። አይ መንጻት ሲሆን ይሄን ሁሉ እኮ የሚያዳፍነው ማን ነው? ወንብድዮች ነው የሚያዳፍኑት፣ ቅድስና ማጣት ነው የሚያዳፍነው። እንዲያውም ሐዋርያው ጳውሎስ ለኤፌሶን ሽማግሌዎች ሐዋርያ ሥራ ላይ ወደ ኤፌሶን ሄደ፣ እለት እለት ቃሉን ያስተምራቸው ነበር። 2 ዓመት ሆነ እና ከጨርቁም እየቆረጡ አጋንንት ላይ ያደርጉ ነበር፣ ድውዮችም ይፈወሱ ነበር። የቃልና ታድሶ ሪቫይቫል ጀመረ ማለት ነው። ብዙ ፍርሃት ወደቀባቸው፣ መጽሐፋቸውን አቃጠሉ፣ ህዝቡ ላይ ፍርሃት ወደቀ፣ ብዙዎችም ንስሐ ገቡ ይላቸዋል። የነጹህ ያው ቤተ መቅደሶች ሲመጡ ሰማያዊ ብጽናዎች እንደ ወንዝ መፍለቅ ይጀምራሉ። ኢየሱስ እንደዛ ነው የሆነው። ቅዱስ ፍርሃት በብዙዎቹ ላይ ወደቀ። እንዲያውም እዚሁ ላይ ፈሩ ይላል። ሆሳና በዳዊት ስም የሚመጣ የተባረከ ነው ሲሉ ብዙዎች ይሄን አይተው ፈሩ፣ ተደነቁ። እንዲያውም አራተኛ ማቴዎስ 21:12 ላይ ፈውስ ፈለቀ። ቅድም እንዳልኳችሁ እውሮች ማየት ጀመሩ፣ አንካሶች መዝለል ጀመሩ። ለብዙ ዘመን መቅደስ ውስጥ ነበሩ እና ከኃጢአትና ከእርም መቅደሱ ሲነጻ ፈውስ መፍለቅ ጀመረ። አስገራሚ ነው። ግን ይሄ ብቻ አይደለም የሚያሳዝነው፣ ቀናቶችም ቀናተኞችም መፍለቅ ጀመሩ። እንዲያውም እዚሁ ሉቃስ 19:47 ላይ እለት እለት በመቅደስ ያስተምር ነበር፣ ካህናት አለቆችና ጻፎች የህዝቡም ታላላቆች ሊገሉት ፈለጉ። ህዝቡ ሁሉ እንደተከተለው ስላዩ ቀኑ እና ምቹ ጊዜ ፈልጉ ጀመር። ሊገሉት ከዛ ቀን ጀምሮ ዶለቱበት ይላል። ካህናት ይገርማቸዋል። መቅደሱ ሲነጻ ስጋ ለባሽና መንፈሳዊ ይለያል። አንድ አስቄዋ የሚባል ካህን ነበር። ልጆቹ አጋንንት ሊያወጡ ፈለጉ። በኢየሱስ ስም ውጣ አለ። አጋንንቱ ጳውሎስን አውቀዋለሁ ኢየሱስን፣ እናንተ ማን ናችሁ? አጭበርባሪ ሁሉ እላያቸው ላይ ዘሎ ጉብ፣ ልብሳቸው ተቀዶ ራቁታቸውን እስኪያመልጡ ማምታታት አልቻሉም። ክብር ሲገለጥ ቤተ መቅደሱ ላይ ሲገለጥ ቁጣና ቅናት የሞላበት እየተጋለጠ መጣ። ተሸፍኖ መስዋዕት በሚል ሀብት መካበቻ አልቻለም። ኢየሱስ ሲገባ አይደለም የጸሐፍቶች ገበና መገለጥ ጀመረ። የጉንድሾችስ ፈውስ ማግኘት ጀመሩ። ቃሉን የተጠሙት መጠጣት ጀመሩ። ፍትህ ሲበየን ይሁ ኢየሱስ ይህን ያደረገው ውጤቱ ምን ሆነ? ቅድም እንዳልኳችሁ ነው። መዝሙር ሆነ፣ ቃል ሆነ፣ ቅዱስ ፍርሃት ሆነ፣ ፈውስ ሆነ። ቀናተኞች መጋለጥ ጀመሩ ማለት ነው። ኢየሱስ ዛሬ ቢገለጥ ወዴት የሚሄድ ይመስላችኋል? መከላከያ ሚኒስተር ህዝቡን ለምን እንደምታዋጉት ይላል? አይመስለኝም። ቤተ መንግስት አይመስለኝም። ገንዘብ ሚኒስተር ኢኮኖሚውን ለማ አይሄድም። ቀጥታ ቤተ መቅደስ ነው የሚሄደው። ለምን ብትሉ የአገሪቷ ክፋትም ሆነ ልማት በቤተ መቅደስ እጅ ነው። በቃ እዚህ ዘረኝነት ከጀመረ 3 እጥፍ ይሆናል እዛ። እዚህ ጽድቅ ከጀመረ ጻድቃን ሲበዙ ከተማ ትለማለች፣ ሀጣን ሲበዙስ ከተማ ትወድማለች። ፍርድ ከእግዚአብሔር ቤት እንደሚጀምር ቅዱስ ቃሉ ይናገራል። ለአገሪቷ ማነከስ ፈውስ ምንጩ ቤተ ክርስቲያን እንደሆነች ልነግራችሁ ፈልጋለሁ። ኢየሱስ ቀጥታ ቤተ መቅደስ ነው የሄደው። የሮም መንግስት አይደለም ችግሩ፣ አይደለም ፖለቲካም አይደለም ችግሩ፣ ኢኮኖሚም አይደለም ችግሩ፣ የአገሪቷ አልፋ መሰጠት ችግሩ ቤተ መቅደሱ ነው። ለምን ከሕያው አምላክ ጋር ማምለክ አልቻላችሁም? ወንበዴዎች ሆናችሁ አገሪቷ እንዴት ትፈወስ? ቤተ መቅደሱ በዓለም እምብርት ላይ የተቋቋመው ቸነፈርን ለማጥፋት የህዝቡን ጸሎት ለመስማት ምሳሌ እንዲሆን ነበር። እናንተ ነጋዴዎች ብሎ ቀጣቸው ማለት ነው። እንዲያውም ለእስራኤል መፍረስ፣ ለእስራኤል መጋዝ ምክንያት በቤተ መቅደስ ያለው የካህናቶቹ ሸፍጥ ነው ማለት ነው። ዛሬ በእውነት ጥሩ ሰዓት ላይ ነኝ። ትንሽ ሰዓት ወስጄባችኋለሁ፣ ግን የሚሞግት ጥያቄ አለኝ። ዛሬ ኢየሱስ ቢጎበኝ
من يجنبني هون يا بيت المقدس كوني نانشنا يسوس بيوتي سلطان الله لما قلبت لما بارر لما قطعت سلطان الله فريسوان سلطان الله مالوت بمن سلطان هين متارقو مالوت يسوس كن سلطان الله كو يزدك قطعو وطعت يمانس آتنا يماس دات وطعت فوسنا إغزيابير قالن دي فلق بنين دهونا يقبان يال لتكمين دمي قسس اي لتكمين دمي قرفين لتكمين دمي عانس اي عند مستوت ندبلج علج ككبر ود كبر اندي چمر قدوس قنات بني لاي اندالو اناق الان وي بس ينو باونت زاري مموكتاچو بمچرشاو زمان بيتاچن من هوونو مايت يفلغال تقدسن نستن كبريوچ غسات كغنزب چوهت كرغبوچ كله نستن يصلوت بيت يقالو يفوس بيت ادلم لدهوج فوس ميدرغبت مؤمنان قال ميسموبت حصانات ميزمروبت يتامرات بيت انديون نو ميفلغو هيوتي بمن وسط الله يا بيت المقدس زاري اني ني امستيقا نالين تكفافلن ندنوياي نبر كن غزي يلم هونوم اندنصلي زاري فلغالو باونت بزي قال منفس ونن نصلي يالن አምስት ደቂቃ አለን ዛሬ አንወያይም ግን በጸሎት ውስጥ እንብታ ይቃል አለኝ እግዚአብሔር እንደዚህ ይላል ልጄ አንቺ የኔ ቤተ መቅደስ ሆነሽ በደሜ ገዝቼሻለሁ በደሜ ገዝቼሻለሁ አንተ የኔ ነህ የህያው አምላክ ማደሪያ ነህ ካንተ ዝማሬ እንዲፈልቅ ትፈልጋለህ? ቀናተኛን የሚያጠፋ መዝሙር ህያው መዝሙር ከህይወት እንዲፈልቅ ትፈልጋለህ? ሰዎች ሁሉ ምንጠለጠሉበት የህይወት ወንዙሃ ቅዱስ ቃሉ ባንተ እንዲፈልቅ ትፈልጋለህ? ቅዱስ ፍርሃት በህዝቡ ላይ እንዲወድቅ በርግጥ እግዚአብሔር ከነሱ ጋር ነው እንዲባል ፈውስ ከቤተ መቅደስ እንዲፈልቅ ቀናተኞች እንዲያፍሩ ትፈልጋለህ? መዳኒቱ አንድ ነው። ቤትህን እንዲያነጻው ለጌታ ልብህን ክፈት። ያስወጣው እርግቦችን ያስወጣው ለእግዚአብሔር ክብር ያሉኑ ገንዘብ ለዋጮችን ቤቱን የወረሩ ሁሉ ይገልበጡ። እናንተን ማለት አይደለም በእውነት ክብር እንዳይገለጥ እንቅፋት ይሆነ የዚህ ዓለም ምኞት ክብሩን እንዳይገልጥ ጸሎታችን በመንፈስ እንዳይቃኝ ቤታችን የከበቡ ጥቃቅን ቀበሮች በኢየሱስ ስም ይቃጠሉ። አሜን። የእግዚአብሔር ቅናት ባል ለሚስቱ እንደሚቀና አይደለም። ይሄ ከባድ ቅናት ነው። ቤታችን የቃሉ የፈውስ የጸሎት ቤት እንዲሆን ነው የሚመኘው። ኦ ህይወትሽ በምን ተይዟል እህቴ? ቀንና ሌሊት መታሰበው ምንድነው? ባንተ የሚሰማው መዝሙር ነው? ባንተ የሚታየው ቃል ነው? ፈውስ ነው? ፈራህ እግዚአብሔር ነው ወይስ ግርግር ነው? እግዚአብሔር ይቀናል። አንተ የሱ ሆነ እንድትቀደስ ነው የሚፈልገው፣ እንድትነጻ ነው የሚፈልገው። ልጄ ወንድሜ በመጨረሻው ዘመን እንደ ወርቅ እንድታብለጨልጭ ነው የሚፈልገው ጌታ። እንዳልተበረዘ የወይን ጠጅ ክርስቶስን እንድትመስል ነው ማዓዛ እንደ አሮን ጢም ህይወትን እንዲሞላ ነው የሚፈልገው። ኦ ያ ቤት ያ ቤተ መቅደስ አንተ ከሆነ አንቺ ነሽ። ክብሩ እንዳይገለጥ የሆኑትን ይገልብጣዋ ያስወጣው ያባር እንጂ ይግረፋቸው እንጂ ደባል ሆኖ መኖር አይቻለም አይቻለም ወገኖቼ ሆይ። ስለዚህ ቅዱስ ቅናት ስላለው እግዚአብሔር እንደዚህ ይላል እናንተ የኔ ቤተ መቅደስ ናችሁ። አሜን ያድርገን። ያላመመው ያልደከመው ቆሞ ቢጸልይ ደስ ይለኛል። አሁን እግዚአብሔር የመንጻት ስራት ያረጋል። በእውነት ደሙ ያነጻናል፣ መንፈሱ ይቀድሰናል። እንደ ትላንት አንሆንም። አልፈልግም ጌታ ሆይ ቤቴ ያምልኮ ቤት ይሁን፣ አምሮዬ በመንፈስ ይሞላ። የዚህ ዓለም ነገር ተጠጥቄ እስከመቼ ነው? ዛሬ ስትጎበኘኝ ደስ የማይሰኙብህ ነገሮች አሉ? ከህይወቴ ገልብጣቸው ጌታ ሆይ።
قال ما سلاسل سفل كله جنزب ما قطر أي مريض طرناك جنزبات يعطى دلهم كله مشت مجزات سألوت يلا قال يلا فوس يلا مزمور يلا بس كم شيء يك أنا المال تنوك زابير مانم تشكمون ديال فالفك أدم يزي عالمنت آت أتشكمو وده بيت مقدس اندي قبال الفك أدم بيتي يس اللوت بيتنو يوم بدياد اللمال يمي كرمنو يسوس يارقلن ينز آبيت يارقلن منفس قدوس دس مي سنبت بيت يارقلن بزوج متوك آلون يمي سمو بتيوت يارقلن فوس يميوت عبت مزمور يمي سما عبت هياو بيت مقدس يارقن هاليلويا